ሰላም ጤና ያስጥልን። ክቡራትና ክቡራን አድማጮቻችን የማክሰኞ ማለዳ ዜናዎቻችንን ይዘን ቀርበናል። አብራችን ቆዩ። በቅድሚያም አርዕስተ ዜናዎች፣ የሊባኖስ ጠቅላይ ሚኒስትር በፈቃዳቸው ስራቸውን መልቀቃቸውን አስታወቁ። ፈረንሳይ ውስጥ የተደረገውን የፕሬዝደንት ምርጫ አስመልክቶ ተቃውሞ ተካሄደ። በኦሮሞ ነጻነት ግንባር ኦነግ ውስጥ ከፍተኛ መከፋፈል እየተካሄደ ነው። ዝርዝሩን እነሆ። የሊባኖስ ጠቅላይ ሚኒስትር ስራቸውን በራሳቸው ፍቃድ መልቀቃቸውን አሳወቁ። ባሳለፍነው ሳምንት ቤይሩት ውስጥ በደረሰ ፍንዳታ 205 ያክል ሰዎች ሕይወታቸውን ማጣታቸው አይዘነጋም። ያንን ፍንዳታ ተከትሎ በደረሰ ተቃውሞ ምክንያት የሀገሪቷ ጠቅላይ ሚኒስትር ስራቸውን በራሳቸው ፍቃድ እንዲለቁ ውሳኔ ላይ እንዲደርሱ ምክንያት ሆኗል። በዛው ተቃውሞ ላይ ነበረ የዚህ ፍንዳታ ተጠያቂ የሚሆነው የሊባኖስ መንግስት ነው ተብሎ የተባለው። የሊባኖስ መንግስት በሙስና ተጠምዶ እኛን እረስቶናል ብለው ይላሉ የሀገሪቷ ነዋሪዎች። የሀገሪቷ ገንዘብ የመግዛት አቅም በጣም በመዳከሙ ኢኮኖሚውን በመድቀቁ የተነሳ ለድህነት ተዳርገናል፣ ስራ የለም፣ ሀገሪቷ በጣም ደክማለች ብለው ሲሉ የሀገሪቷ ነዋሪዎች ይናገራሉ። ፍንዳታውን ተከትሎ የሊባኖስ መንግስት ለዓለም መንግስት የእርዱኝ ጥያቄ ማቅረቡ አይረሳም። ይህንንም ተከትሎ የፈረንሳይ ጠቅላይ ሚኒስትር ባሳለፍነው ሳምንት ሊባኖስ ውስጥ እንደነበሩ ይታወሳል። ይህ በእንዲህ እንዳለ በፍንዳታው ምክንያት ሕይወታቸውን ያጡ ሰዎች ቁጥር 220 መድረሱና 110 ሰዎች የገቡበት እንዳልታወቀ የቤሩት ከተማ ከንቲባ ተናግረዋል። በርካታ የጭነት መኪና አሽከርካሪዎችና የውጭ ሀገር ግለሰቦች የገቡበት እስካሁን እንዳልታወቀም ጨምረው ገልጸው በፍንዳታው ምክንያት ከ200,000 በላይ የሚሆኑ ህዝቦች የቤት አልባ ሆነዋል። የቀሩትም በርና መስኮታቸው ከጥቅም ውጪ ሆኗል። ፈረንሳይ ውስጥ የተደረገውን ምርጫ ተከትሎ ተቃውሞ ተቀሰቀሰ። ሁለተኛ ቀኑን የያዘው ተቃውሞ ለአንድ ሰው ህይወት ማለፍ ምክንያት ሆኗል። ተቃውሞ ላይ የነበሩ ሰዎች ምርጫው ተጭበርብሯል ብለው ይናገራሉ። ፖሊሶች ተቃውሞውን ለማስቆም ባደረጉት ሙከራ አስለቃሽ ጭስና ፕላስቲክ ቡሌቶች ተተኩሰዋል። ዩናይትድ ኔሽንስ መረጋጋትና ውይይት ያስፈልጋል ብለው ሲሉ ተናግረዋል። ዘገባው የፍራንስ 24 ነው። የተለያዩ የፖለቲካ ፓርቲዎች የመከፋፈል ሁኔታ እየታየባቸው ነው። የኦሮሞ ነጻ አውጪ ግንባር ኦነግ በመካከሉ መከፋፈል እየተካሄደ መሆኑን የሚያሳዩ መረጃዎች ወጥተዋል። የኦሮሞ ነጻ አውጪ ግንባር ኦነግ በትላንትናው ዕለት ባወጣው መግለጫ
በመንግስት የታሰሩት አመራሮችና ደጋፊዎች በአስቸኳይ ይፈቱ። በመንግስት የተዘጉብኝ ጽፈት ቦታዎችም ይከፈቱልኝ ብሎ ሲል ተናግሯል። ይህ መግለጫ ከተሰጠ በኋላ ነበረ የፓርቲው ሊቀመንበር ዳውድ ኢብሳ በኦሮሞ ነጻ አውጪ ግንባር ኦነግ ተሰጠ የተባለው መግለጫ ከፓርቲው እውቅና ውጪ ነው ብለው ሲሉ የተናገሩት። የኦሮሞ ብልጽግና ፓርቲ ባደረገው ግምገማ አቶ ለማ መገርሳንና ሌሎች ሁለት ሰዎችን ጨምሮ ከአባልነት አገለለ። የኦሮሚያ ብልጽግና ፓርቲ የፓርቲውን የሁለት ዓመት ተኩል የለውጥና የሽግግር ጊዜያት ገምግሟል። በግምገማው የሀገሪቱን ወቅታዊ ሁኔታና በዲሞክራሲ ስርዓት ለውጥ ያጋጠሙ ችግሮችን፣ ሀገራዊ አንድነትን ለማጠናከር በተሰሩ ተግባራት ላይ መክሯል። በውይይቱም በፓርቲው ውስጥ የሚስተዋለውን የሚና መለዋወጥ፣ ትግሉ ከሚፈልገው ስልት አንጻር መጥራት የሚገባቸውን ጉዳዮች ለይቶ ተመልክቷል። በዚህ መሰረት በፓርቲው ጉዞ ላይ የነበሩ ክፍተቶችንም የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ተናግረዋል። ረኮወኒ አከው ሊገለት ንቁና ማጅረን ረኮ ለማ ራኮን ተኮፋን ጅጅረምቸከና ዱበተከደቢ እያጋጠሙ ያሉ ችግሮች ሁለት ናቸው። አንደኛው ችግር ለውጡን ወደኋላ ለመመለስ የሚፈልጉ አካላት ናቸው። ውሀት፣ ኦነግ ሸኔ፣ ሌሎችም በአንድ ላይ በመቀናጀት ከውጭ ሀገር ካሉ ኃይሎች ጋር በመተባበር የሀገራችንን ፍላጎትና ብሔራዊ ጥቅም እንዳይከበር በተለይ ከአባይ ግድብ ጋር ተያይዞ ከውጭ ኃይሎች ጋር ህብረት በመፍጠር በአቋራጭ ወደ ስልጣን ለመምጣት የተደረገው ሙከራ በፓርቲው ላይ የገጠሙ ፈተናዎች ናቸው። ጋመብራትኒስ ጅጅረም ንጀልቀ በመኩን እንጂፈነውን አመሮሞን አርገቴከን አርካ ፈሸሌ ሱዳፍ አሁን የመጣውን ለውጥ ለመቀልበስ እንዲሁም ኦሮሞ ያገኘውን ለውጥ ከእጁ ለማውጣት እየተንቀሳቀሱ ያሉ ኃይሎች አሉ። በእነኚህ ላይ ጠንክረን ትግላችንን ለማስቀጠል የትኩረት አቅጣጫ አስቀምጠናል። ሌላው የገጠመን ችግር በፓርቲያችን ውስጥ ነው። ይህም የሚና መደበላለቅና በሁለት ፓርቲ አመለካከትና ተግባር ውስጥ መገኘት ናቸው። በዚህ መሰረት ከክልል እስከ ቀበሌ መዋቅር በሚገኙ አባሎቻችን ላይ ግምገማ በማካሄድ ያሉብንን ችግሮች በሚቀርፍ ሁኔታ አጥርተናል። ይህም ሂደት በተለያዩ ደረጃዎች ይቀጥላል። ፓርቲው ባደረገው ግምገማ አቶ ለማ መገርሳን ጨምሮ ሶስት ከፍተኛ አመራሮችን በጊዜያዊነት ከማዕከላዊ ኮሚቴ አባልነት ማገዱንም አቶ ፍቃዱ ተሰማ ተናግረዋል። ገጀላት ከንቁልቁላ ከንድዋ ሶንታን ጉባር አለ ማልረጀረ ከንጀሩ ከነስርቲ ላለመጀራ ሚሴንስስ ካሳቱረ እጀ ከናንካ ሱዳን ገጊስቶታ ሰደን ቶኮ የሮዳፍ ኮሬ ጊዱ ገለሰትራ ኢቲ ሴራ እንጀልቀባ ጃሌላማዳ ከታች ያጣራነውን ጉዳይ ከላይ ከክልል ደረጃም ያሉብንን ሁኔታ ገምግመናል። በዚሁ መሰረት ሶስት ከፍተኛ አመራሮችን በጊዜያዊነት ከማዕከላዊ ኮሚቴ አግደናል። በዚህ መሰረት አቶ ለማ መገርሳ የታገዱት ባለፈው ለመገናኛ ብዙሃን የራሳቸውን ሀሳብ መግለጻቸው ይታወሳል። ከቀድሞ ስራ አስፈጻሚ ኮሚቴዎች ጋርም ምክክር አድርገው ነበር። ይህ ጉዳይ ትክክል አለመሆኑን እንዲሁም መሳሳታቸውን አምነው ይቅርታ ጠይቀውም ነበር። ከዚህ በላይ በከፍተኛ አመራርነት እንዲቀጥሉ ተደርጎም ነበር። ሆኖም ግን አቶ ለማ ፓርቲው በሚያካሄዳቸው ውይይቶችና ፓርቲው ባስቀመጣቸው የስራ ኃላፊነታቸውም አልተገኙም። በተለያዩ ጊዜያት ጥሪ አድርገንላቸዋል፣ ይህንንም አክብሮ አልተገኙም። ይህ ደግሞ የፓርቲያቸውን አሰራር ስርዓት እየተቃረነ ነው። በአጠቃላይ የጉባኤው ተሳታፊዎች ይህንን ነገር ተመልክተዋል። አቶ ለማ ለውጥ በማምጣት ሂደት የተጫወቱት ሚና ከፍተኛ ቢሆንም ማንኛውም ሰው በፓርቲው አሰራር ሊሄድ ይገባል። በዚህ መሰረት ነው ውሳኔውን ልንሰጥ የቻልነው። ሆኖም ግን አቶ ለማ በዲሞክራሲያዊ አኳኋን አቋማቸውን እንዲያስረዱ ቢሞከርም አልተቻለም። ሌላው ዶክተር ሚልኪሳ የፓርቲያቸውን ደንብና አሰራር ተከትለው እንዲቀርቡ ጥሪ ተደርጎላቸው ነበር። እዚህ ተገኝተው የራሳቸውን ሀሳብ መግለጽ ቢችሉም ፈቃደኛ ሆነው ሀሳባቸውን ቢያራምዱም መልካም ነበር። ነገር ግን ይህ መሆን አልቻለም። በዚህ ሁኔታ በፓርቲው በአመራርነት መቀጠል ስለማይቻል በጊዜያዊነት ከኃላፊነታቸው ታግደዋል። ሌላው ወይዘሮ ጠይባ ሀሰን በክልሉ ችግር በተከሰተባቸው አካባቢዎች በስፋት ስማቸው ይነሳል። እንዲሁም በእጅ አዙር ከብጥብጡ ጋር በተገናኘ እጃቸዋል የሚል ጥርጣሬ ስለተፈጠረ የእርሳቸውም ጉዳይ ተጣርቶ እስኪታወቅ ድረስ ከማዕከላዊ ኮሚቴ አባልነት ታግደዋል።
ፓርቲው በቀጣይም ግምገማ በማካሄድ ትግሉን ሊመጡ ነው የሚችሉ ስልቶችን ተግባራዊ እንደሚያደርግም አስታውቋል። እኔ ለማፋፋን ነው እጅ ወልቀበቴቲ ኦሮሞ ዋና ማንፉረቱ ኦሮሞ ዋን ኢሳፍ መሉ ቆፈጋፈተ ከኒሳም መልን ጋፈቱ። ሌላው የገጠመን ችግር ሌብነት ነው። በሌሎች የጠላነውን በራሳችን ላይ ማምጣት የለብንም። አሁንም ቢሆን በተለያዩ ደረጃዎች ክፍተቶች እንዳሉ ቅሬታዎች እየተነሱ ነው። ይህም ቢሆን ተገምግሞ እንዲስተካከል አቅጣጫ አስቀምጠናል። ስራን ታሳቢ ያደረጉ ውጤት ተኮር የሆነ ተግባራትን አለማምጣት በአመራሮቻችን ላይ የተለዩ ክፍተቶች ናቸው። በዚህ መሰረት ከ800 በላይ አመራሮች ላይ የማጥራት ስራ ሰርተናል። በዞን ደረጃ በከተማ ባሉ አመራሮች ላይ የማጥራት ስራዎች ከናውናል። የኦሮሚያ ብልጽግና ፓርቲ በቀጣይም የሀገሪቱን ለውጥ ሊያጠናክሩ የሚችሉ ተግባራትንም እንደሚያከናውን አስታውቋል።